ስሜ ያለነውናቸው ባላሉ በደውግ ወንደር በደራ ወረዳ በሰሳት ሀብት ልማት ጽፈት ቤት የእንሰሳት ተዋጽኦና ምርት ባለሙያ ነኝ። ይኸው እንግዲህ ዛሬ ከዚህ የተገኘንበት ዋናው ዓላማ በቆራጣ ቀበሌ ይኸው በዚህ በተደራጁ ወጣቶች ላይ ስለ ገፈራ ዝግጅት ለማካሄድ ነው። እኛ ወረዳ እስካሁን ገፈራን ለማዘጋጀት ያጋጠሙን ችግሮች ምንድን ነው? አንደኛ የህብረተሰቡ ግንዛቤ ነው። ህብረተሰቡ ይኸው የንጥረ ነገር ይዘቱን ጠብቆ በመመገብ ወተት ምርትና የስጋ ምርትን ያሻሽልናል ብሎ አለመገንዘብ፣ ሁለተኛ ይህን 100 ኪሎ ግራም ወይም 40 ኪሎ ግራም ለማዘጋጀት ከአራት እስከ አምስት የሰው ኃይል ማስፈለጉ፣ ሶስተኛ የመኖ እጥረት መኖሩ። ስለዚህ እሱን ስራ ወደ አርሶ አደሩ ለማስረጽ ይኸው እንደ ሞዴል እየመረጥን ይኸው እየሰራን በአሁኑ ሰዓት እንገኛለን። እንደኛ ወረዳ ያሉ ችግሮች ይሄ ነው። የተጠቀሱ ችግሮችን ለመፍታትና የመሳሰሉትን ዛሬ በቆራጣ ቀበሌ የተገኘን በዚህ በተደራጁ ወጣቶች ላይ ገፈራ ዝግጅትን እናሳያለን። በመጀመሪያው እስከ መጨረሻው ድረስ ተከታተሉ። መጣን ከደጀሽ ቤትና አስመራው ጎረጎባሽ ሰላም አደርክ? እግዚአብሔር ይመስገን። ደህና ሰነበታችሁ? ደህና ነን ደህና ነን። በቀጠሯችን መሰረትማ ይሄን ስራ በጧቱ ጥሩ አርጋችሁ ዛችሁ ታይ። አዎ ይው ጀምረናል። አይ በጣም አሪፍ ነው። በባለፈው መጥቼ ሳይንሱን የጠበቀ ገፈራ ለማዘጋጀት ከጓደኞች ጋራ ቀጥሬህ ነበር። ቀጠሮና ክብሬ መጥቻለሁ። ሳይንሱን የጠበቀ ገፈራ ለማዘጋጀት ለመማር ፈቃደኛ ነህ? በአንተም ቀጥረህ ነበረ። በቀጠሮዬ መሰረት እኔም ለመማር ከጓደኞች ጋር ዝግጁኝ እየጠበቅኩ ነው። መማርም ፈቃደኛ ነኝ። ሳይንሱን የጠበቀ ገፈራ ለማዘጋጀት ለመማር ፈቃደኛ ስለሆንክ ገፈራ ለማዘጋጀት የሚያስፈልጉ ቅድመ ዝግጅቶች፣ አንደኛ በቂ የሆነ የሳርና ቅጠላቅጠል መኖ አለህ። ሁለተኛ ለነዚህ ለመስራት በቂ የሆነ የሰው ኃይል፣ ሶስተኛ እነዚህን ለመስራት የሚያስፈልጉ ቁሳቁሶችን ማሟላት ያው የግድ ያስፈልጋል ማለት ነው። ለገፈራ ዝግጅት አዘጋጅ ያልኩን ቁሳቁሶች በሙሉ አዘጋጅተሃል? አዎ አዘጋጅቻለሁ። ያው እንግዲህ እስኪ እንያቸው። እሺ አብረን እንያቸው። እንግዲህ የሚያስፈልገን ማጭድ ነው። ማጭድ ያው እንግዲህ የሚያስፈልገው ያው ሳሩንና ሳስፓኔውን ወይም ቅጠላቅጠል ለማጭድ ነው። ይሄ አንዱ የሚያስፈልገን ቁሳቁስ ይሄ ነው። ከዚያ ቀጥሎ ያው ሌላው የሚያስፈልገው ሳፋ ነው። ሞላሰሱንና ውሃውን የምናዋህድበት የሚያስፈልገን ይሄ ሳፋ ነው። ሌላው የሚያስፈልግ ቁሳቁስ መረቢያ ነው። እቺ የምታስፈልገን ያው የታጨደውን ሳር ለመከትከት ለማርቀቅ ነው። ያው በዚህ ነው የታጨደውን ሳር በማጭድ ያጨድነውን ሳር በዚህ ነው የምናደቀው። ሌላው አንዱ የሚያስፈልገን ሳፋ ነው። ሳፋ ደግሞ ያው ሞላሰሱንና ውሃውን የምናዋህድበት ነው። ሌላው ኬሻ ነው። ኬሻው ይኸው እንትኑ ከተቀላቀለ በኋላ ይሄ የተከተከተው ሳርና ሞላሰሱ ከተዋሃደ በኋላ ይኸው የምናስርበት ነው። ይሄ ከንደው ደግሞ የሚያስፈልገን መዋሃጃ የሚያስፈልገን። ይሄ ሌላው የሚያስፈልገን ጀርዲ ነው። የጀርዲው ደግሞ የሚያስፈልገን ምንድነው? ይሄ ከዚህ ላይ ያዋሃድነው ሞላሰስና ውሃ ወደ ገፈራው በምናርከፈክፍበት ሰዓት ውሃው አንድ ጊዜ እንትን ብሎ እንደሄድብን ለማርከፍከፍ ነው ይሄ የሚያስፈልገን። ከዚህ ያዋሃድነው ወደዚህ እንመልስና በዚህ እያርከፈከፍነ ይኸው እየጠቀጠቅነ እንሰራለን ማለት ነው። ይሄ ውሃ የምናመጣበት ነው። ከገደል ሊሆን ይችላል፣ ከወንዝ ሊሆን ይችላል። ውሃ የምናመጣበት ጎማ ነው ማለት ነው። ውሃ አዘጋጅታችኋል። በቃ እንግዲህ ይህን መስራት የሚያስችል ቁሳቁስ ስለተዘጋጀ መስራት እንችላለን። ሌላው ደግሞ እንግዲህ የሚያስፈልጉ ግብዓቶች ነው። የሚያስፈልጉ ግብዓቶች አንዱ ቅጠላቅጠልና ሳር ነው። የዚህ እንግዲህ ዋናው ጠቀሜታ ምንድነው? ይሄ አረንጓዴነቱን እንደያዘ ይዞ በበጋ ወይም በድርቅ ወራት ለመመገብ ነው። በዚህ ውስጥ ያሉ የሚገኙ ንጥረ ነገሮችን ይዞ እንደያዘ በበጋ ወራት ይኸው እንድንመግብና የተረፈ ሳር ደግሞ እንዳይደርቅና እንዳይበላሽ ይኸው ለገፈራ ዝግጅት ይኸው ንጥረ ነገሩን ይዞ እንዲቀጥል ለማድረግ ነው።
ከ65 እስከ 75 መሆኑ ይሁን አመጣኑን የምንነውቀው እንደዚህ አርገን በመናጠማዘዝበት ሰዓት ተሎ የማይበተንና ውሃ የማይፈርጠው መሆኑን ማረጋገጥ ያስፈልገናል ማለት ነው። ሌላው አረንጓዴ ቅጠላቅጠል ወይም ሰፋፊ ቅጠላቅጠል ያልናቸው ይሄ እንትን ነው ሳስፓኒያ ነው። ሳስፓኒያ ደግሞ ከፍተኛ የፕሮቲን መጠን ያለው ከሰፋፊ ቅጠላቅጠልና ከሳስፓኒያ የሚገኘውን ፕሮቲን አብረን ጨምረን ብንሰራ ጥራቱን የጠበቀ ገፈራ እናዘጋጃለን ማለት ነው። ይሄ አንደኛው ግብአት ሞላሰስ ነው። ይሄ ሞላሰስ የሚያስፈልገው ምንድነው? በዚህ በቅድም ባሳየዋችሁ ሳር ላይ ያለው ከፍተኛ ከኃይል ሰጪ ነው ያለው። ስለዚህ ፕሮቲኑ ከፍተኛ እንዲሆን ባይን የማይታዩ ሐዋሳያን ይሄው እንዲመገቡት አንድ ያገለግላል። ሌላው ደግሞ እንግዲህ ገፈራን በመንሰራበት ሰዓት ከሻጋታን እንዳይፈጠር ጥሩ ሽታ እንዲኖረው ለማድረግ ይሄው የምንጠቀምበት ነው። 100 ኪሎ ግራም ገፈራ 10 ኪሎ ግራም ሞላሰስ ነው የሚያስፈልገው። 10 ሊትር ውሃ ያስፈልጋል። ግን አሁን እናንተ ላይ ለጊዜው የምናዘጋጀው 40 ኪሎ ግራም ገፈራ ነው። እነዚህ 10 ኪሎ ግራም ሞላሰስ ናቸው። እዚህ መልኩ እናዘጋጃለን ማለት ነው። 4 ኪሎ ግራም ሞላሰስ ነው፣ 40 ኪሎ ግራም ገፈራ እናዘጋጃለን ማለት ነው። እንም በጣም በማዘጋጀታችሁ በጣም አሪፍ ነው። ሌላው ቅድም ስላችሁ እንደነበረው 100 ኪሎ ግራም ገፈራ 10 ሊትር ውሃ ያስፈልጋል ብያችኋለሁ። እኛ ግን የምንሰራው አሁን 40 ኪሎ ግራም ነው። ስለዚህ 10 ሊትር ውሃ ያስፈልገናል። ይሄውም እንግዲህ በዚህ መልኩ ቀርቧል። ይሄን እንግዲህ እያዋሃርነ መስመር እንችላለን ማለት ነው። እንግዲህ እናንተ በጣም ይሄ ሳር ስላላችሁ ጨዳችሁ በማጠውለግ ይሄው እንግዲህ ገፈራን በሰፊው ማዘጋጀት ትችላላችሁ ማለት ነው። ምን ገብቷልኝ? አዎ ገብቶኛል። ሁሉም ጥያቄ የለኝም። ግን እስኪ ሳይንሱን በተመለከተ ሲያከታተፉን አሳይ። እሺ እሱን ማሳየት ይችላልው። በእርግጥ ጓደኞች እየሰሩት ነው፣ ግን እኔ ማሳየት ይችላልው። እሱን የጠበቀ እንትን አሰራሩ ከሁለት እስከ 3 ሴንቲሜትር ነው ድቅቃር ግን መክተፍ ያለብን በዚህ። ይሄም እንግዲህ አሰራሩ የሚመስለው ይሄን ነው። እንግዲህ ይሄን በምንሰራበት ሰዓት በምንጠቀጥቅበት ጊዜ ገፈራውን አንደኛ በቀላሉ በምንረግጠው ጊዜ በምንጠቀጥቀው ጊዜ ይጠቀጠቅልናል። ሁለተኛ ፕላስቲኩን አይቀድብንም። ሌላው ብዙ ቦታ ይዝብንም ማለት ነው። በቀላሉ አየር እንዳይገባም ይከላከልልናል ማለት ነው። ይሄ ነው እንግዲህ ጠቀሜታው። ይሄ የሚያስፈልገው እንግዲህ እናንተ እንግዲህ ብዙ ሳር አላችሁ። ይሄ ሳር እንግዲህ ከኋላ የምናየው ሳር የእናንተ ነው። እናንተና ታጭዶ የጠወለገ ሳር ነው። በጣም ጥሩ ነው። የጠወለገ ሳር እንግዲህ የከተከትነ እናዘጋጃለን ማለት ነው። ሳሩን በተመሳሳይ በዚያው በሁለት ከሁለት እስከ 3 ሴንቲሜትር ነው የምንከተክተው። ሳሩንም ይሄው ቅድም በተናገርኩት አግባብ ነው። ይሄው በቀላሉ አየር አይገባም በምንጠቀጥቅበት ሰዓት። በቀላሉም ስንጠቀጥቅ አየር እናስወጣለን። ተሎም እንዲብላላ ይረዳናል። ብዙ ቦታ አስፈልገውም። ሌላው ፕላስቲኩን እናዘጋጅበትን በቀላሉ እንዲቀደድ አያደርገውም ማለት ነው። የገባ ነው? አዎ የገባ ነው። እሺ በጣም ጥሩ። ከሆነ ይሄው ግብአቶችንም አቅርበናል፣ ቁሳቁሶችንም አቅርበናል። ይሄው ይሄን ገፈራን ለማዘጋጀት የሚያስፈልጉ ቅደም ተቀደሎች አሉ። አንደኛው እቅድ ማቀድ ነው። ሁለተኛው ማጨር ነው። ሶስተኛው ማጠውለግ ነው። አራተኛው መከትከት ነው። አምስተኛው 5-10 ሴንቲሜትር ልዩነት በፍጥነት መጠቅጠቅ ነው። ሰባተኛው ማሸግ ነው። ስምንተኛው አብላት ነው። ዘጠነኛው ማቅድም ስንለው እንደነበረ ለወተት ለሚሰጡ እና ለሚደሉ እንስሳቶች በድርቅ ወራት መመገብ ነው ማለት ነው። 40 ኪሎ ግራም ገፈራ እናዘጋጀልን ያልነ የዚህ ላይ የተዘረገፈው 20 ኪሎ ግራም ነው። እቺ ኬሽዋ ይኸው እንግዲህ ከሚዛን ወስድና እና ያስመዘናትኝ 20 ኪሎ ግራም ናት። ስለዚህ ያ 20 ኪሎ ግራም ይሄ ኪሎ ግራም በድምሩ 40 ኪሎ ግራም ገፈራ ይኸው ልናዘጋጅ ነው ማለት ነው። ወደዛ ጨምረው ገፈራ ሞላሰስ ያስፈልጋል ብለናል። የተወሰነ እንትን ውሃ ያስፈልጋል ብለናል። ግን ውሃና ሞላሰስ ሳያስፈልግም ገፈራ ማዘጋጀት ይቻላል። ይሄ ይኸው ሰዓቱን የጠበቀ ገፈራ ለማዘጋጀት ነው እንጂ ይህን የምታዩት እናንተ ይህን ሁሉ ንሳር ከዚህ በኋላ ያለ ሞላሰስና ያለ ውሃ ቀጥታ ዝም ብላችሁ ልክ በዚህ አስተጫጨድና አከታከት እየከተከትነ አሁን በተባለው ቅድም በተባለው ቅደም ተከተል መሰረት ያለ ሞላሰስና ያለ ውሃ በቀላሉ ማዘጋጀት እንችላለን ማለት ነው። ይሄ ለዚህ ያህል ኪሎ ግራም ለዚህ ያህል የሚባል የለም። ያለንን አረንጓዴ ቅጠላቅጠልና ሳር ሙሉ ለሙሉ በድርቅ ወራት ለመመገብ ይኸው ንጥረ ነገሩን ይዞ እንዲቆይ እየከተከትነ እየጠቀጠቅነ በሞላሰስና
በውሃ የተጨመረበትን ገፈር አዘገጃጀት ቅደም ተከተል ተጠቅመን ማዘጋጀት እንችላለን ማለት ነው። ስለዚህ የግድ ሞላሰስና ውሃ ከሌለ ገፈራ መስራት አይቻልም የሚለውን ነገር መያዝ የለባችሁ ማለት ነው። አሁን ቀጥታ ወደ ገፈራ ዝግጅቱ ወደ ተግባር ስራ ነው የምንገባው። ወደ ተግባር ስራ እንግዲህ ስንገባ ቅድም በተነጋገርነው መሰረት 40 ኪሎ ግራም ሳይንሱን የጠበቀ ገፈራ እናዘጋጃለን ብለናል። ለ40 ኪሎ ግራም ገፈራ 4 ሊትር ውሃና 4 ሊትር ሞላሰስ ያስፈልጋል። እሱን በሳፋው ላይ እናዋሃዳለን ማለት ነው። ስለዚህ 4 ሊትር ውሃ እየለካን በዚህ ወደዚህ እንጨምራለን ማለት ነው። የሚመረተው ዝም ብለን ገፈራውን ይሄን እየረጨን ብንመግባቸው ለእንስሳት ችግር አይፈጥርም። የዚህ የሞላሰስ የስኳር ተረፈ ምርት ማለት ነው። ይኸው ስኳር ከሸንኮራ አገዳ ነው የሚመረተው። ይሄ ማለት የስኳሩ ተረፈ ምርት ነው። ልክ እናቶቻችን ጠላ በሚያዘጋጁበት ሰዓት ተረፈ ምርቱ አተላ እንደምንለው ማለት ነው። ስለዚህ ይህን ገለባ ላይም ይሁን እዚህ ላይም ቢሆን አሁን የማይመገቡት ከሆነ ይህን ገፈራ እንደዚህ አድርገን ይህን ረጭተን በቀላሉ መመገብ እንችላለንና ብዙ ጠቀሜታ ያለው ነው ይኸው ይሄ ሞላሰስ የምንለው ማለት ነው። ስለዚህ ይኸው 4 ኪሎ ግራሙን ሞላሰስ እየጨመርን ነው። እንግዲህ ጨመርነ ማለት ነው። ጨመርነ በኋላ ይሄን እንግዲህ 4 ኪሎ ግራም ሞላሰስና 4 ሊትር ውሃ ጨምረናል። ይሄን በደንብ እናገናኘዋለን። 4 ሊትር ውሃ ያስፈልጋል ብለናል። 4 ኪሎ ሞላሰሱንም ጨምረናል። ይሄን በመናዘጋጅበት ሰዓት ውሃው ትንሽ ሞቅ ያለ መሆን አለበት። በቀላሉ ሞላሰሱ እና ውሃው እንዲዋሃድልን ማለት ነው። እንግዲህ ይሄን አዋህደናል። ይሄን ያዋህድነውን ሞላሰስና ውሃ ቀጥታ ወደ ጀርዲኑ እናዛውረዋለን ማለት ነው። እንግዲህ ከሳፈው ወደዚህ ወደ ጀርዲኑ ሆን ያመጣንበትና ሞላሰሱን በመናዋህድበት ጊዜ አንድ ጊዜ ይሄው ጁር ብሎ እንደወርድ ብነ ነው። ይሄን ቀጥታ ያዘጋጀነውን እንትን ሞላሰስና ውሃ ይሄው በተለከው ይሄ 40 ኪሎ ግራም ገፈራ ነው ብለናል። ይሄን እንድናከፈክፋለን ማለት ነው። ያበልያ መታሸት አለበት። እንደዚህ ያረክ እየፈተክ እንደዚህ የተገናኘውና ያልተገናኘው በደንብ ማገናኘት አለብን። ተነጋገርነው መሰረት እንግዲህ ለ40 ኪሎ ግራም ገፈራ 4 ኪሎ ግራም ሞላሰስና 4 ሊትር ውሃ ያስፈልጋል ብለናል። እሱን አዋህደን አሽተን በዚህ መልኩ አዘጋጅተናል ማለት ነው። ይሄን ያዘጋጀነውን እንግዲህ እሱን ኬሻ ታመጡትና በኬሻ እየተቀጠቀለ ከ10 እስከ 15 ሴንቲሜትር አንዴ በሚጨምርበት ጊዜ ከ10 እስከ 15 ሴንቲሜትር ነው መሆን ያለበት። አንዴ መሙላት የለብን ነው። ይሄን አሁን ከዚህ በኋላ በደንብ ይሄን እንደዚህ መጠቅጠቅ አለብን። አየር ማስወጣት አለብን። አንድም አየር ከዚህ ውስጥ መኖር የለበትም። ግባ እና ጠቅጥቅ በግር ጫማህን አውልቅና እንግዲህ ይህን ገፈራ በምናዘጋጅበት ሰዓት 10 እስከ 15 ሴንቲሜትሩ እያየን እየጠቀጠቅን ደንብ መጠቅጠቅ አለበት ማለት ነው። መጠቅጠቁ ጥቅሙ ምኑ ላይ ነው? መጠቅጠቁ ጥቅሙ ምንድነው? ዋናው እዚህ ላይ ያለው በምንጠቀጥቅበት ሰዓት ከውስጥ ያለውን አየር እናስወጣለን ማለት ነው። ከዚህ አየር አንድም አየር መቅረት የለበትም። አየር አልባ ነው የምናደርገው የምናስረው ማለት ነው። ስለዚህ ዋናው የመጠቅጠቅ ዓላማ ከተጠቀጠቀ በቀላሉ እነዚህ ቅድም ስንላቸው ነበር በአይን የሚታዩ ተዋሲያን በቀላሉ ይሄን እዚህ ላይ ያለውን ነገር እንዲብላላ ያደርጉታል ማለት ነው። ካለበለዚያ አየር የሚገባበት ከሆነ መብላላት አይችልም፣ የምናዘጋጀውን ገፈራ ይበላሻል ማለት ነው። ስለዚህ በደንብ እየጠቀጠቅነ አየሩን ማስወጣት በጣም ጠቀሜታ አለው ማለት ነው።
በቃ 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 ቆይ አሁን በደም መታጠፍ የለበትም ኬሾ ኬሾ ከታጠፈ አየር አለ ማለት ነው ስራ ወያ መላሁ ወጣ ኮበሌ ወያ መላሁ ሸንሸንሸንሸን ያልጃሌ ወያ መላሁ እንግዲህ ቅድም ስላችሁ እንደነበረ ይው በየኬሾውን እንግዲህ ሞልተናል በየ10 ከ10 እስከ 15 ሴንቲሜትሩ ደረጃ በማድረግ ይው እየተቀጠቀነ መተናል በፍጥነት ነው የሞላ ነው መሞላት ያለበትን በፍጥነት ነው ከዚህ በኋላ ይሄን እንግዲህ ምንድነው እናደርገው ማለት ነው ማሸግ ማለት ነው ወይም ማሰር ማለት ነው ስለዚህ አሁን ይሄን እናስራለን ማለት ነው በመናስርበት ሰዓት ይሄ እንት ለሚያሾልክ መጀመሪያ ይሄን እንደዚህ ማድረግ አለባችሁ ገመዱን ማለት ነው መጣን ከደጅሽ ሆሪያ መላሁ ቤትና አዝመራው ወራጎባሽ ይሄን እንግዲህ ቅድም ስላችሁ እንደነበረው ይሄው እንግዲህ ያዘጋጀነው ገፈራ እየተቀጠቀነም ወልተናል አየር እንደይገባም እንደይወጣም አየሩን አስወጥተን በዚህ መልኩ እናስራለን ማለት ነው በሚታሰርበት ሰዓት እንትኖች እንደዚህ መሆን አለበት መታጠፍ የለበት የመጨረሻ የላስቲኩ ጫፍ እንደዚህ መሆን አለበት ከታሰረ በኋላም የሚቀመጥም ተዘግዝቆ ነው ከዛ በኋላ የተወሰነ ጥላወታ ላይ ነው መቀመጥ ያለበት ከተሻለ የተወሰነ ኬሻ ምናምን ነገር እናለፍሰዋለን በዛ አግባብ ሰርተናል ማለት ነው እንግዲህ ሳይንሱን የጠበቀ ገፈራ አዘጋጀነ የምንለው አራት መስፈርቶች አሉት አንደኛ ቀለሙ ነው ቀለሙ ወደ አረንጓዴ ወይም ድሮ ወደ ነበረው ያደላ ከሆነ አንደኛው መለኪያ እሱ ነው ሁለተኛ ሽታው ነው ሽታው ደግሞ ትኩስ ትኩስ እንጀራ የሚል ከሆነ ማለት ነው ሶስተኛው ተበይነቱ ነው ተበይነት ማለት በእንሰሳት የመበላት በቀላሉ እንሰሳቶች የሚበሉት ከሆነ ወዲያውኑ እንደወጣ ይሽተናል ማለት ነው አራተኛ ሻጋታ ወይም ሞልድ ምን ነው ማለት ነው ይሄ ዘለግለጋማ ነገር ያለው ከሆነ እሱም ጥራቱን የጠበቀ ገፈራ አዘጋጅተናል ማለት ነው። ስለዚህ ገፈራ ያለውን ንጥረ ነገር ይዘቱን እንደጠበቀ ሆኖ በደረቅ ወቅት ምን መገበው ማለት ነው በጠርና በሚያዚያ ለመመገብ ነው እንግዲህ። ዝብጥን ካስቀመጥነው በኋላ እስከ 5 ሳምንት እስከ 3 ወር መቀመጥ ይችላል መገብ እንችላለን ማለት ነው። ስንመገብ ከዛ በኋላ ይሄን የተቀመጠውን እንፈታለን እንፈታና ለምንፈልገው እንሰሳት እንሰጣለን ወዲያውኑ እናስራለን። ምን መገበውም እንሰሳት ቁጥር 1 ለወተት ላሞች ነው ቁጥር 2 ለሚደልቡ እንሰሳት ነው። የሚመገቡበት ጊዜ ቀዲስ ስለሆነ ገፈራ ለእንሰሳቶች ላለመዱት አንድ እጅ ገፈራ ሁለት እጅ ሌላ ምን ወይም የገለባ የምንለው ማለት ነው። ሌላው እንግዲህ ይሄን ያረግነ በቀን በመመገብበት ሰዓት የላሜቱ የወተት ምርት ከሁለት እስከ 3 ሊትር በቀን መጨመር አለበት። እንግዲህ የምትተውትንም በዚህ ቀሪ ጊዜ በዚህ ባንድ ሳምንት ውስጥ እንግዲህ የተሻላችሁን ሁሉ ያዘጋጃችሁ ለሚደልቡ እንሰሳትና ለወተት ላሞች በደረቅ ወራት መመገብ አለባችሁ የሚል ነገር ነው ያለኝ። እንግዲህ ይሄን ያዘጋጀነውን ገፈራ መጨረሻ ላይ እንግዲህ የሚያስፈልጉ ጥንቃቄዎች አንደኛ ጥላ ላይ መቀመጥ አለበት ዝናብ በበለው የሚያንጠበጥበት ወይም የሚያስገባ መሆን የለበትም ጎርፍም የሚያገኘው መሆን የለበትም ሁለተኛ በምንመገብበት ሰዓት ወዲያውኑ ከፍተን የታሰረውን ኬሻ ወዲያውኑ ለእንሰሳቶች በቀን አንዴ እንደመገብነ መልሰን ማሰር አለብን በዚህ መልኩ እንግዲህ እስከሚያቅ ድረስ እንሰሳቶቻችን መመገብ እንችላለን ማለት ነው። ይህ ቅድም ያዘጋጀነውን ገፈራ እንግዲህ በመናስቀመጥበት ሰዓት እንደነዚህ ሁለት እንጨቶች እናዘጋጃለን። ይሄ ምናልባት የተወሰነ እርጥበት ቢኖረው እንኳን ከዚህ ከመሬት ጋር ተገናኝቶ ሌላ በሽታ እንዳይፈጥርብን ይረዳናል እነዚህ እንጨቶች። በሁለተኛ ደረጃ ቅድም እንኳን ስንልውሃ ምናልባት ከ65 ከ75% ያልነው ከዛ በበለየ ውሃ መጠኑ ቢኖርና የተወሰነ የሚንጠፈጠፍ ቢኖር በቀላሉ እንዲዘግዝቀን በመናስቀመጥበት ሰዓት በቀላሉ ውሃው እየተንጠፈጠፈ ቀስ በቀስ ወረታች ወርድልናል። የተወሰነ እንኳን ሸጋታ ቢኖር ከዚህ ከመጨረሻው ላይ ነው የሚኖረው። ስለዚህ በዚህ መልኩ እናስቀምጣለን። ይሄን በበለው ይሄን እንጨምርበታለን በደንብ እንትን እንዲለው በዚህ አግባብ መቀመጥ አለበት ማለት ነው ያዘጋጀነው ገፈራ። ቀጠሯችን መሰረት ይው ሳይንሱን የጠበቀ ገፈራ አዘጋጅተናል። አንተም ከጓደኞችህ ጋራ ሆነህ የገፈራ ዝግጅትን ለመማር ፍቃደኛ በመሆናችሁ በጣም አመሰግናለሁ። እና አመሰግናለን ያው እኔንም ጓደኞችንም በዚህ መሰረት ስላስተማርከን በጣም ነው እናመሰግን። ቀጣይም እኛ እንሰራለን በዚህ ውግረም እንግዲህ እየመጣ ያው አንዳንዴ ጎብኛል። ገፈራ ስናዘጋጅ እንግዲህ መሟላት ያለባቸው የተግበራ ነጥቦች አንደኛ ቁሳቁስ መሟላት አለባቸው፣ ሁለተኛው ግባት ነው። ከግባት አኳያ የሰው ኃይልና እነዚህ ሞላሰስ
እነሱ መሟላት አለባቸው። አስተኛ የትግበራ ነጥብ ለ100 ኪሎ ግራም ገፈራ ለማዘጋጀት 10 ኪሎ ግራም ሞላሰስና 10 ሊትር ውሃ አዋሃድ ለ100 ኪሎ ግራሙ ገፈራ ለተከጠቀጠው እሱን እናዋሃዳለን ማለት ነው እናገናኛለን እናሻለን ማለት ነው። አስተኛ የትግበራ ነጥባችን እንግዲህ ከ2 እስከ 3 ሴንቲሜትር የከተከተነው ገርና ቀጣላቀጣል እሱን ከ10 እስከ 15 ሴንቲሜትር እንትን ጋፕ ይያልነ እየተከጠቀነ በፕላስቲክ ወይም በኬሻ እንሞላለን ማለት ነው። ይሄን በመናረግበት ሰዓት ይው አየሩን ለማስወጣት በቀላሉ ይረዳናል ማለት ነው። አምስተኛ የትግበራ ነጥባችን አየሩን ያስወጣነ ኬሻውን እየደበደብነ ፕላስቲኩን እየደበደብነ እናስወጣና እናስራለን። አቦታ በደንብ ዝቅዝቀን እናስቀምጣለን። መመሪያ ደረጃ ለምትታለብላም ከ3 ኪሎ ግራም እስከ 5 ኪሎ ግራም ከሌላ ገለባ ወይም ተረፈ ምርት ጋራ ያደባለቅነን መግባታለን። ሳያስበው መጣ የመስከሮፍና አንቺ ልጅ ያውናችሁ ባመታ እንደብቻ